በድሮ ጊዜ ጸጥ ባለ ገጠራማ ከተማ ውስጥ የሚኖር አንድ ገበሬ ነበር። ብዙ ነገር ባይኖረውም ነገር ግን ሕይወቱን በትዕግስት በስርዓትና በዓላማ ይኖር ነበር። በየዕለቱም ፀሐይ ከመውጣቷ በፊት በጠዋት ተነስቶ 2 የሸክላ ማሰሮዎችን በትከሻው በእንጨት አስደግፎ ውሃ ለመቅዳት ወደ ወንዝ ይሄዳል። ከሚይዛቸውም ማሰሮዎች አንዱ በጣም ጠንካራ፣ ለስላሳ እና እንከን የለሽ ሲሆን ሌላኛው ሸክላ ደግሞ በጎኑ በኩል የተሰነጠቀ ነበር። ከዚህም የተነሳ በየመንገዱ ውሃ ያንጠባጥባል። ገበሬውም ቤት ሲደርስ ከተሰበረው ማሰሮ ግማሽ ውሃ ብቻ ነበር የሚያገኘው። ሁል ጊዜም እንከን የለሹ ማሰሮ የበላይነት ስሜት ይሰማው ነበር። ሁል ጊዜም እኔ አንዲትም ጠብታ መሬት ሳላስነካ ማድረስ እችላለሁ፣ ለባለቤታችንም ትልቅ ጠቀሜታ እሰጣለሁ ብሎ ያስባል። ከዕለታት አንድ ቀን እንደተለመደው በመንገድ ላይ የሄዱ ሳለ እንከን የለሹ ማሰሮ በንዴት ተሞልቶ እኔ ሁል ጊዜ ሙሉ ውሃ ተሸክሜ ቤት አደርሳለሁ፣ አንድም ጠብታ መሬት ላይ አላስነካም። አንተ ግን ሁሌ እንዳንጠባጠብክ ነው። ጌታችን አንተን ለምን እንዳስቀመጠ ራሱ አላውቅም ብሎ ጮኸበት። የተሰነጠቀው ማሰሮም እጅግ ተከፋ። ወደ ቤትም ሲደርሱ እንደተለመደው ገበሬው ተራ በተራ ውሃውን ከማሰሮቹ እየቀነሰ መጠቀም ጀመረ። ነገር ግን የተሰበረው ማሰሮ ጋር ሲደርስ ማሰሮ ድምፅ ማሰማት ጀመረ። ይህን ጊዜ ገበሬው ምን እንደሆነ ለመስማት ጠጋ ሲል ማሰሮ ዝቅ ባለና ባዘነ ድምፅ ጌታዬ፣ እኔ ሁል ጊዜ ውሃ አንጠባጥባለሁ፣ እናም ሁል ጊዜ ግማሽ ውሃ ብቻ ይዤ ወደ ቤት እመለሳለሁ። ጓደኛዬ ግን ሁል ጊዜ ሙሉ ውሃ ይዞ ይመጣል። ካልሆነ እኔን ጣለኝና ሌላ ጠንካራ ማሰሮ ግዛ፣ እኔ ምንም ጥቅም እየሰጠው አይደለም ብሎ አለው። ገበሬውም ይህን ሲሰማ ፈገግ ብሎ በነገው ዕለት የማሳይ ነገር አለኝ፣ ከዛም በኋላ ምን ያህል ጠቃሚ እንደሆንክ ትረዳለህ አለው። በነጋታውም በመንገዳቸው ዳር ላይ ብዙ የሚያምሩ አበቦችን አሳይቶ እነዚህ አበቦች በአጋጣሚ ወይም በድንገት ያደጉ አይደሉም፣ ነገር ግን በየቀኑ ከአንተ በሚንጠባጠቡ የውሃ ጠብታዎች የተነሳ በምታየው መልኩ አድገው አምሮባቸውና ተውበው ይገኛሉ። ለከተማዋም ታላቅ ድምቀትን ፈጥረዋል። ሰዎችም ይህን ሁል ጊዜ ሲያዩ ደስ ይሰኛሉ። ይሄ ሁሉ የሆነው በአንተ የተነሳ ነው አለው። የተሰነጠቀው ማሰሮም ይህን ሲሰማ እጅግ ተደነቀ፣ ደስም አለው። ከዛን ዕለት ጀምሮ በየዕለቱ በደስታና በጉጉት እያንዳንዷን ቀን መኖር ጀመረ። እኛም በሕይወታችን ደካማ ጎኖችና ድክመቶች ይኖሩናል። በዚህም የተነሳ የባዶነት፣ የጥቅም የለሽነት እና የተስፋ ማጣት ስሜቶችና ሀሳቦች ተጠቂ ልንሆን እንችላለን። ነገር ግን ጉድለቶች አሉብን ማለት ጥቅም አንሰጥም ማለት አይደለም። ማንም ሰው ፍጹም ሆኖ አልተፈጠረም። ነገር ግን ባለን ነገር ጥሩ መስራትና ራሳችንንም አካባቢያችንንም መለወጥ እንችላለን።